የምስራቅ አፍሪካ ሀገራት የባለብዙ ወገን ትብብራቸውን በማጠናከር ለቀጣናው ዘላቂ ሰላምና መረጋጋት በጋራ ሊሰሩ እንደሚገባ የውጭ ጉዳይ ኢንስቲትዩት ተመራማሪዎች ገልጸዋል። ኢትዮጵያ ከመካከለኛው ምስራቅ ጋር ካላት መልካም ምድራዊና የህዝብ ለህዝብ ትስስር አኳያ የቀጣናው ቀውስ ለብሔራዊ ጥቅሟ ቀጥተኛ አንድምታ እንዳለው የውጭ ጉዳይ ሚኒስቴር መግለጹ ይታወሳል። በመሆኑም የቀጣናው ችግሮች በዘላቂነት እንዲፈቱ ከአጋር ሀገራትና ዓለም አቀፍ ተቋማት ጋር በትብብር እንደምትሰራ አመልክቷል። የውጭ ጉዳይ ኢንስቲትዩት የአፍሪካና መካከለኛው ምስራቅ አፍሪካ ዳይሬክቶሬት ከፍተኛ ተመራማሪ መሐመድ ሰይድ በመካከለኛው ምስራቅ የሚከሰቱ ችግሮች በምስራቅ አፍሪካ ቀጣና ሰላምና ጸጥታ ላይ ተጽዕኖ ከፍተኛ መሆኑን ይናገራሉ። በምስራቅ አፍሪካ የሚስተዋለው የኃይል ፉክክር ደግሞ በአካባቢው ሰላምና መረጋጋት እንዳይኖር ፈተና መሆኑን ጠቅሰው ሀገራት የባለብዙ ወገን ትብብራቸውን በማጠናከር ለቀጣናው ሰላምና መረጋጋት በጋራ ሊሰሩ ይገባል ብለዋል። በአጠቃላይ በጸጥታው ላይ ከፍተኛ የሆነ ተጽዕኖ ያመጣል። እንደምታውቀው የምስራቅ አፍሪካ በጣም ቮላታይል የሚባል ያልተረጋጋ ቀጠና ነው። ብዙ የኃይል ስብጥር ያለበት ነው። ስለዚህ የነዚህ ኃይሎች ወደዚህ መምጣት ካሉት ፉክክር ጋር በቀጠናው ያለውን ፉክክር በማባባስ ወደ ከፍተኛ ነውጥ የማምጣት እድሉ ከፍተኛ ነው ማለት ነው። በመካከለኛው ምስራቅ ያለው ውጥረት በቀይ ባህር የንግድ እንቅስቃሴ ላይ እየፈጠረ ያለው መስተጓጎል በአፍሪካና በቀጣናው ምጣኔ ሀብት ላይ ተጽዕኖ ማሳደሩንም ገልጸዋል። በኢንስቲትዩቱ የአፍሪካና መካከለኛው ምስራቅ ዳይሬክቶሬት ተመራማሪ ሚፍታህ መሐመድ በበኩላቸው መካከለኛው ምስራቅና ምስራቅ አፍሪካ ታሪካዊ ግንኙነትና መልክዓ ምድራዊ ቀረቤታ ያላቸው መሆኑን አብራርተዋል። ከዚህም አንጻር በመካከለኛው ምስራቅ የሚከሰት ችግርና ውጥረት በምስራቅ አፍሪካ ቀጣና ላይ የሚያደርሰው ተጽዕኖ ቀላል የሚባል አለመሆኑንም ተናግረዋል። ቀረቤታው የሆርን ኦፍ አፍሪካ፣ ቀንድ አፍሪካና መካከለኛው ምስራቅ ኦቨርላፕ ያደርጋል። ጂኦግራፊካል ፕሮክሲሚቲ ወይም የመልክዓ ምድር መቀራረብ በመኖሩ የተነሳ በጣም ረጅም ጊዜ የቆየ የማህበረሰብ ውህድ አለ። የማህበረሰብ ግንኙነት በማይግሬሽን በህብረተሰብ እንቅስቃሴ ብሎም በሃይማኖት ግንኙነት። በመሆኑም የምስራቅ አፍሪካ ሀገራት በመካከለኛው ምስራቅ ያሉ ችግሮች እንዲፈቱ የባለብዙ ወገን የዲፕሎማሲ የትብብር አማራጭን ሊጠቀሙ እንደሚገባም ተመራማሪዎቹ ተናግረዋል። የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ በቀጣናው ካለው አቅም አንጻር የመካከለኛው ምስራቅ ችግሮች በውይይት እንዲፈቱ ከሌሎች ቀጣናዊ ተቋማት ጋር በትብብር መስራትና ጉዳዩን በተመለከተ የዲፕሎማሲ ምክክሮች ላይ ንቁ ተሳትፎ ማድረግ እንዳለበትም አንስተዋል። የኢጋድን የቀይ ባህር ግብረ ኃይል በአዲስ መልክ በማንቀሳቀስ የቀጣናውን ጥቅምና ፍላጎት ማስጠበቅ ይገባልም ብለዋል። የመካከለኛው ምስራቅ ጉዳይ በቀይ ባህር የንግድ መስመር ላይ የፈጠረው መስተጓጎል በኢትዮጵያ ላይ ጫና የሚያሳድር በመሆኑ የወደብ አማራጮችን ማስፋትም ተገቢ መሆኑን ጠቅሰዋል። በቀጠናው ያሉ ሀገራቶች መልቲላተራል ወይም ባለብዙ ወገን የምክክር መድረክን ማጠናከር መቻል አለባቸው። አንድነታቸውን መጠበቅ መቻል አለባቸው። ለምሳሌ ኢጋድ ትልቁ ኃይል ነው። በቀጠናው ውስጥ የራሳቸውን ጉዳይ በራሳቸው መፍታት አለባቸው። ነገሮች በሰላም እንዲፈቱ ኢትዮጵያም ሆነ አፍሪካ ያን ነገር ማድረግ ነው ያለባቸው። ያን ከዚህ በፊት ያደርጉት የነበረው ነገር ማድረግ ነው ያለባቸው። ኢትዮጵያም ይሄን ነገር ወደኋላ ማለት የለባትም። በአንድ ፖርት ላይ ብቻ ዲፔንድ ማድረግ የለባትም። ፖርቶቿን ማስፋፋት አለባት። ለማግኘት የሞከረቻቸውን የፖርት ጥያቄ በጣም አጠናክራ መቀጠል መቻል አለባት። ለምን እዚህ በጣም ፍትህ በሌለበት ዓለም ውስጥ ማንም ሊያድንህ አይችልም። የራስህ ሆነህ መገኘት ነው ይዘህ መገኘት ነው የሚል ነው። ዞሮ ዞሮ ግን የመካከለኛው ምስራቅ ሁኔታ ሊረጋጋ የሚችልበትም እድል አለ።